ዛሬ የምንገኘው በ2014ቱ የጉማ ሽልማት ላይ ነው። በስካይላይት በተገኘው መድረክ ላይ ድምቅ ብለው የተለያዩ ሴሌብሪቲዎች፣ የፊልም ኢንዱስትሪ ላይ የሚገኙ አክትረሶች ይገኛሉ እና እንደዚህ ደግሞ ከመዋብሽ በስተጀርባ የመዋቤ መጀመሪያ እግዚአብሔር ያለሽ ከዛ ቀጥሎ ዲዛይነሮች ጸጉሬን ሜካፕ ነው። የቀሚሴ ዲዛይነር ቲጂ ነን። ቴንክ ዩ ቲጂ። እና ሜካፕ የሰራኝ ጸጉር ምናምን ያሰራ ደግሞ አቢ ነው። ቴንክ ዩ አቢ ወንድሜ። እና ያው እኔ ያው ከሰው ጋር በጣም ደስ ይለኛል መግባባት ምናምን፣ ደስ ይላሉ አብሬያቸው የምሰራቸው ሰዎች ነው። ሁልጊዜ በእንደዚህ አይነት መንገድ ሁሉም ሰው ቢኖር ደስ ይለኛል። ነው ፖዘቲቭ ስትሆኝ ብዙ ጊዜ የሚገጥምሽም ነገር ሁሉም ነገር ጥሩ ይሆናል። በስፋት ደግሞ የፋሽን አልባሳቶችንም ትለብሻለሽ እና እስኪ ደግሞ ስለ ስትልሽ ወይ ያው እንግዲህ ኢንፍሉዌንሰር በመሆኔ አክትረስም እንደመሆኔ አንጻር ያው ለባሽ ነኝ። ልብስ ደግሞ ስንለብስ የሚያምር ሰዎች አለ ሰው ሁልጊዜ ደስ ይለኛል። ፋሽን መከተል መልበስ መዘነጥ ነው ስራዬ ማለት ይቻላል። ፕሮግራማችን የኔ ዘመን ይሰኛል። በኔ ዘመን ላይ ለሚገኙ ወጣቶች እንዲሁም ታዳጊዎች ማስተላለፍ የምትፈልጊው መልእክት ካለ እስኪ፣ አሁን ካለንበት ነባራዊ ሁኔታ ሊሆን ይችላል፣ ከፋሽኑ አንጻር ሊሆን ይችላል፣ እንዲሁም ደግሞ ከአንቺ ተሞክሮ ትንሽ ወይ እስኪ። ኦኬ፣ እኔ አሁን ለታዳጊዎች ወይም ደግሞ ለእኔ ምንድ የሚባለው ለእኔ ታናናሾች ማስተላለፍ የፈልገው ነገር ሁልጊዜ ለምትፈልጉት ነገር ፊት ለፊት ይሆን ነው። ምንም ይሁን ምንም ይምጣ ሁልጊዜ ወደፊት እስካልሽ ድረስ ወደኋላ የሚጎትትሽን ነገር በተውሽ ቁጥር ሁልጊዜ ከላይ ነው የምትሆኘው። ስለዚህ ጥንካሬ፣ ነፃነት፣ ምድር ይባለው በጣም ብዙ ነገሮችን ይዛችሁ ወደፊት ቀጥሉ ነው የሚለው። ምክንያቱም ለሚባል ነገር ቦታ አትስጪ። ቦታ በሰጠሽ ቁጥር መውደቅ ነው ያለ፣ ትወድቃለሽ። ሰው ላለመውደቅ ጠንካራ መሆን፣ ራስሽን ማዳመጥ፣ ጥሩ ነገሮችን መስራት፣ ሰዎችን አለመጉዳት በቂ ነው። መቀለቅ ከዚህ ጋር ተያይዞ የመጨረሻ ጥያቄ እስኪ የሶሻል ሚዲያ አጠቃቀማችንን ትንሽ በይለን እስኪ። እኛ ሀገር ውስጥ በጣም ነው የሚያስጠላው። በነገሮች ላይ ብዙ ጊዜ ሰዎች ኢንስታግራም ኦር ቲክቶክ ኦር ፌስቡክ ና የሚከፍቱት ለስራ ኦር እንደኛ ለመስራት ነው አይመስለኝም። ማለት የተወሰነ ሰዎች አሉ ለስራ የምንጠቀምበት ልክ እንደኛ ና ብዙ ጊዜ ከኔጌቲቭ ነገር ወጥተው እኛ ሳፖርት ማድረግ ቢችሉ ላለሁኝ እኛን ከመተቸት ይልቅ። ምክንያቱም እነሱ ቁጭ ብለው ስራ ሳይሰሩ እኛ የሚተቹ ሰዎች አሉ ና አንዳንድ ጊዜ የተሻለ ነገር ላይ ብንውል ሶሻል ሚዲያውን ለተሻለ ነገር ብናውለው ጥሩ ነው። ምክንያቱም ብዙ መረዳት የሚፈልግ ሰዎች አሉ። መስራት ይችላለሽ ነው። መልካም ነገር ስታደርጊ መልካም ይመጣል። መጥፎ ስትሆኝ ግን ምንም የሚመጣ ነገር የለም። ያው ሰውን ከመተቸት ውጪ የምታተርፊው ነገር የለም። ምናልባት ያው በእኛ መኖር ትችያለሽ ወይ የሚኖሩ ሰዎች ይኖራሉ። ይህ ነው በእኛ እንትና እንደዚህ ሆነች እንደዚህ ሆነ እያሉ ከመኖር ሰርቶ መለወጥ ይቻላል። ደህና ነገር እየሰሩ መኖር ይቻላል ባይ ነኝ። እና ለጥሩ ነገር እናውለው ላለ ሶሻል ሚዲያ እናመሰግናለን። መልካም ጊዜ ይሁንልሽ እናለን።